تنسل انت بالكاو تشاتشن دم سنبتاتشو فانا برودكاستين كوربريت فانا تيليفجن يه اوهالك مسنا دواتشن نو كاونسات جمرو ودن نانتو ده تمل كاتوش مدرسون يكتلال زاري لغية تبالي ملكون غريخ مسنا دو تشاتشنن ودن نانت يمن نادرسو بطلق پروغامو تشاتشنن يمن نمراو كدبر برهان كتما بسمين شوازون بامارا بيرو اكلو يمنغ سمالتنو وات آبلو يميگن هند بتعام تاريكاو يهونه قدام استناو يمن نگنيو قدام انگريخ تلليك يهونه يهاجرات چنن بتلي بيتو بي ارتودوكس وادو بيتا كرسيان بزو فلفل واشاو چن دالو يتاوكالنا كنزا مكاكل عاندو يهونه عباتو چاچن يمي سروت تلليك قدام نو ومدقمو فلفل واشانو اسم بتملكت اندي تسرع سرارو سيميلون قدائي ودن انت وده تملكاتو اچي من نادر سيهونال انگي دبر كربي داقماي غلو غطانو يه قدام يمي بالو ازي داقموات اقابي يمياس غوبنجون عبا تكلا يوهانس غبرول دناتشو فكادن ياسلو هنو جيگار قامسة قنادنو ياو هكذا ربيتا كريستيانو قبتانال على تام ما بوتانو نقرقن على تون ودد بست عفرنات لما لوت أكاوين مسلو ببعلبات يمي التاوك انا بقالت لا يالموت بهاتاوي يميل متاريام كابزو ميديا كفلوتي يتساتو قدامنو ياهم بتشاله نتاعي وردنا وقدم ملوجن يالله ترارنا توت عوق قال يقدم نبرو إذا لبزوم إمانان مقبات يفرلقو بزوج أكمل شيء لك مبته نبره بعون ساعات زاير المسكن عنهم بزوج عقد عمي بزوج بيتبعبرو بس كم ترشوا يقدمو كرس وتواش درس يسرر بيا من اللهون يدنو إذا كذي سنتبك هنن كتاج منجو تشارلو كذا كمنجو بمقدار بسبات بسمنتها هي ما تعلي ببرميل يدرجنا هن بما تتعتنا منم بتفترو سرود أنكارا دينجوا تشيني يمالف عقب بنورو بهرزاف الناس أدم بزي هنا تني تايل منو فصم على تماس اللي هنا وتهو مالتنا بزينه قدي على تون ወደ ድብሽ ታፈርነት እየተለወጠ ይሄደበት አባቶቻችን በዚህ አይነት አሁን ከታች እንደምትዋቸው በዚህ ባህያ እየተዋጓዘ ይሄንኑ መንገድ ለመስራትና ለማመቻቸት ጠጠሩን አሽዋውን እንደዚህ ጭነው ነው አሁን የሚወርዱት የተወሰነ ደረጃ ላይ ደርሶልናል ማለት ነው ሌላው ከዚህ በታች ነው እንግዲህ ፍራፍሬ አትክልቶች አሉ እንደ የደጋ ፍራፍሬ ብሎ የሚታወቀውና ጣፋጭና ውድ ሆነው እንደ ፖም የመሳሰሉት የገዳሙን ከለልና አጥር እንግዲህ ወረደስ እንደ በለጠ በግልጽ ለማየው እንችላለን ይሄንን የመሰለ ገጽታ ያለው ነው ከመግቢያው ላይ እሺ እናመሰግናለን አባ የተከበራችሁ የተወደዳችሁ ተመልካቾቻችን ፋና ብሮድካስቲንግ ኮርፖሬት ነው እየተከታተላችሁ የምትገኙት የዋልክ መስናዶአችን አሁንም ይቀጥላል እንግዲህ በቀዳሚነት ወዳሰሰን አዳነው ፕሮግራም ነው የምናመራው አሁንም በገዳሙ ውስጥ የምናረጋው ቆይታ ይቀጥላል ወደታች ወርደን ደግሞ ብዙ የምናያቸው ብዙ የምናውቃቸው ኪነ ጥበባዊ ይዘት ያላቸው ከዋሻው ጋር በተያያዘ የምናነሳቸው ጉዳዮች አሉ እነሱን የምንመለከት ይሆናል በተከታታይነት ቀዳሚ ፕሮግራም ወደ እናንተ ወደ ተመልካቾች እናደርሳለን አብራችሁኑ መልካም ጊዜ በእውነት እንዲህ አማ ቦታዎች አባቶችን ብዙ ተጠቅመውበት አሉ ቅራቢያተ ክርስቲያናት የሚገኙት ከእንደዚህ ከታላላቅ ቋጠኞች ስር እና አቡነ አሮን በዚህ ቦሎ ውስጥ ያሉ ብዙ አብያተ ክርስቲያናትና ታዋቂና ድንቅ የሆነው ደግሞ የላሊበላ ታሪክ እውነት ዓለምን ያስደመመ የቅድስት ኦርቶዶክስ ሃይማኖት ሲሆን አብቻ አይደለም መንግስም ትልቅ አቅም የሆነ የቅርስ ቦታዎች ከዚያ በመነሳት የተገኘ ነው አሁንም እናያቸው ወደፊት እንግዲህ ስንደርስ ብዙ ፍልፍል ዋሻዎች አሉ ድንቅ የሆኑ በዚህ 48 ፍልፍል ዋሻዎች አሉ መግባት የሚገባን ድረስ በህቡ ያሉና ማንደርስባቸው ቢኖሩ የምንደርስባቸውን እና ያለን ማለት ነው ይሄን ድንጋዎቹን
زي هاي نتوني تا لمهد هون بتشعلس إذا تسكي سرع درس كلاي بشكم عباتو تشاتشيني زو إيور دونو قدم كاي ياتشوت منجر بس تكأني بكل كارلو تفلفلو سيورد تشكمو هين هلور كانو يتسرتونو أنا لما أتم بمناي بساعات ሁለት ሜትር ሜዳ ለማግኘት 5 ሜትር እርከን እየተሰራ ፍልፍል ዋሻዎች የሚወጣውን አፈር የትም ቦታ እዚሁ ውስጥ ደቃቁ ከውስጥ ይደረጋል እርከን ከተሰራ ትልልቁን ደግሞ ለእርከን መስሪያ ይሆናል ማለት ነው በእንደዚህ አይነት ሁኔታ ነው እዚህ ቦታ ላይ ምንም የሚባክን ነገር የለም እርስ በርሱ ስራ መስሪያና አንዱ ካንዱ የሚተጋገዘበት ነው ያለው አሁንም ይወረድንም ያለነው ወደ ጸበሉ ጋር ስንወርድም ብዙ እርከኖች አሉ በዚህ አይነት ሲዘት እየተሰሩ ነኚህ አጸዶች ሁሉ እንዳልኳችሁ ያው አለቱ ቦታ ላይ አፈር እየተደረገ ቀድም ከምን ሰራቸው ከፍልፍል ዋሻዎች የሚወጡትን እርከን ይሰራና እዚያ ላይ ነው እናስቀምጣቸውና ለተወሰነ ጊዜ ስራቸው ከተነከረ በኋላ ተቋቁመው ይሄንን የመሰለ ግዙፍ አጸድ ሊወጣ ይችላል እንዴ ወደ ኋላ በመንመለከትበት ሰዓት አሁን ፍልፍል ዋሻው ከዚህ በላይ ነው ወደ 12 ሜትር እርከኖች አሉ 12 ሜትር 12 ሜትር እርከን 3 ሜትር ሜዳ ለማግኘት ነው ያ ሁሉ የተሰራው ይሄ እንግዲህ በአባቶቻችን ሸክም ማለት ነው በዚህ ተራራ ላይ አምጥተው እርከን ሰርተው ከስሩ ደግሞ አጸድ በመትከል ስሮቹ እንዲያስሩት እንዲያጠብቁት የዚህ አይነት ይዘትና ቀጽ እንዲኖረው ያደረጉት በእንደዚህ አይነት ጻማ ድካም ነው ማለት ነው ይሄ መንገር ነው አሁንም እንግዲህ ልክ ቀደም ባየነው በደረጃ ሊሰራ ግማሽ ታላይ የደረሰውና ቀሪውንም በዚህ መፈጸም ነው ያሉትን ደግሞ ከላይ የመጡ ወስጡ የተቀመጡትን አፈሮች እርከኑ በመን አይነት ሁኔታ እንደሚሰራ ከገለጽነው ጋራ ይሄ አቮካዶ ነው ምናየው ትልልቅ ዛፎ ነው ምናየው አቮካዶ ነው ካዝሚር አለ እዛ ጋ እንደ ዘይቱናም ያሉ አሉ ውስጡን በዚህ አይነት ሁኔታ ነው እንግዲህ አባቶቻችን ያው ለማቱን ያካሄዱ ከዚህ ጸበሉ ጋ አነስተኛ ትንሽ ምንጫለች ከዚህም ስር ከሷ ነው እንግዲህ በሸክም እያወጡ እያጠጡ ነው እንጂ በተፈጥሮ በለገሰው በጥሩ የ ውሃ ፏፏቴዎች አካባቢ ላይ እንደሚለማበት ይዘት አይደለም ተመልካቾቻችን አሁንም በደብረ ከርቤ ዳግማዊ ጎልጎታ ገዳም ያደረግን ያለነው ቆይታ እንደቀጠለ ነው በጣም ብዙ ነገር እንዳገኛችሁ ተስፋ እናደርጋለን እንግዲህ የገዳሙን አጠቃላይ እርከን የሚሰራባቸውን መንገዶች ከእጽዋቶች እንዴት መንከባከብ እንደሚቻል ብዙ በጣም ብዙ ብዙ ነገር እንዳገኛችሁ ተስፋ እናደርጋለን አሁንም ገና ወደ ደሞ ወደ ፍልፍል ዋሻው ደግሞ አልደረስንም ስለዚህ ከዚህ በኋላ ደግሞ ያሉትን የፍልፍል ዋሻውን የምናስቃኛችሁ ነው የሚሆነው ምናልባት እስኪ አባዝች ጋር ያያየነው ነው እየተመለከተነው ነው ቀደም ጻሁነን አይተነው የነበረውን ቦታ አሁን እዛ ቦታ ላይ ነው በሩቅ ቦታ እንግዲህ ረጅም የእግር ጉዞ ተጉዘንና እስኪ አሁን እዚህ ጋር ደግሞ ምንድነው የሚሉኝ ምክንያቱም አንዳንድ ጊዜ ቃላትም ያጥራል አይደለ እንደዚህ አይተን የምንመለከታቸው እሺ እንግዲህ በዛው ቀደም ብሎ ከነበረው ታሪክ ጋር የቀጠለው አሁን ሙሉ የገደሙን ገጽታ በተለይ ፍልፍል ዋሻዎቹ ያሉበትን ማየት የምንችልበት ነው ከዚሁ ጋራ በእውነት የልማቱ ይዘት ደግመን ደጋግመን ለመግለጽ የምንፈልገው ይሄ እየተለማ ያለው አለት ቦታ ላይ ነው ድብሽ ታፈር ያለበት ቦታ ላይ ደግሞ ማልማት ብዙ ይቀረናል ይሄን ብዙ ያስተምረናል ያባቶቻችን ስራ በዬ አምናለሁ አሁን ባለንበት አቅጣጫ እንዲህ በስተቀኝ አሁን ምን ያያቸው በአለት በሙሉ ደረቱን ገልጦ የታየ አለቱ ግጥጥ ያለ ነው የሚታየው ወሰናችን ይሄ ነው የገዳሙ ክልል አጸዱ ያለበት ነው አጸዱን በመናይበት ሰዓት የተለያዩ በእውነት እንደ አካባቢው ሁኔታ እንደ መሬቱ አቀማመጥና እንዳፈሩ ይዘት ተጠንተው የተተከሉ ናቸው አባታችን በዚህ የተዋቡና ትልቅ በጥልቀት የሚያቁ ስለሆኑ መንፈሳዊ ቅኝት ስላላቸው በዚህ አይነት ይዘት ነው
አጸድን አሁን ከተከሉ በኋላ ስለማይመለከቱ ነው እንጂ በጭንጫ ቦታ ላይ እንኳን ጸድቀው የሀገራችንን ውበት አስቀድማ ሀገራችን ኢትዮጵያ ባረንጓዴ ማቅነት የታጠቀችና ውብ የሆነች ነበረች። እንደዚህ አሁን ግልጥ ብሎ የምናየው ደረቱን የጣለው በእውነት እርከን በመስራትና አጸድ በመትከል አፈሩን ቢንከባከቡት ታላቅ የነበራትን ውበት ይዘን መጓዝና መጠቀም እንችላለን። ተመልካቾቻችን እንቀጥላለን። አሁን በተከታይነት ደግሞ አንድ መስናዶ ወደ እናንተ ወደ ተመልካቾች እናደርሳለን። በድጋሚ አብራችሁን ተኑ ባክብሮት እንጋብዛለን። ውሃልካችን ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን አሁንም ወደ እናንተ ወደ ተመልካቾች ትደርሳለች። አብራችሁን ነው ተመልካቾቻችን በደብረ ከርቤ ዳግማዊ ጎልጎታ ያረግነን ያለነው ቆይታ እንደቀጠለ ነው። በነግራችን ላይ አሁን የምንገኝበት ቦታ የጸበሉ ዋሻ ውስጥ ነው። በፍልፍል ከተሰሩት መካከል እንግዲህ ከ48ቱ መካከል እዚህ የምንገኝበት ቦታ የጸበሉ ዋሻ አንዱ ነው። ስለዚህ አባ ስለዚህ ፍልፍል ዋሻ በተመለከተ የሚነግሩኝ ይሆናል። ወደሳቸው አመራለሁ። ጠንካራውን ተነስቶ ሙሉ ይሄ ተሸፈኖ ነበርና ከታች እርከን ሊሰራበት ቻለ። ይህ አሁን በሰፊው የተጠቀምንበት እኔና እናንተ የቆምንበትን ቦታ ልናገኘው ቻልን። በቧንቧ ወርዶ ቅድም ከመያየ ነው ከታች በኩል ማለት ነው። በዚያን አይነት በመጠመቅ በአሁኑ ሰዓት እየተፈወሱበት ነው ያሉት ማለት ነው። ተጠግተን ስናየው በጣም ድንቅ የሆነ አቀራረጽና የመንፈስ ቅዱስ በእውነት ስጦታ ከአለቱ ላይ እንዴት እንዳፈለቀላቸው ማየት እንችላለን። አሁን ያለንበት ከኒህ በስተግራ በኩል ቅድም ስንገልጽ የነበረው 318 ሜትር ያህል ውስጥ ውስጡን የምንሄድና የተወሰኑ ክርስቲያናት በጻርቃን በሰማዕታት ተፈልፍሎ ይሄ ውቅር አብያተ ክርስቲያናት የሚቀደስበት የሚሰለስበት ነው። ስንሄድ ግን ይህንን ያህል ሜትር ውስጥ ውስጡን እንጓዛለን ማለት ነው። መስቀሉ ጋር ነው አሁን የምንሄደው። ከመስቀሉ አልፈን ስንሄድ ደግሞ ቀደም ብለን የነበርነው አባቶች የነበርንበት በቀደም ብለውም አባቶች የነበሩበት በዘጠነኛው መቶ ክፍለ ዘመን ከዚያ በስተጀርባ ነው በጸሎት አሁንም ሱባኤ እየዘጉ ያሉበት ቦታ ነው። ስንነሳ እንግዲህ ከመስቀሉ ጋር የፍልፍል ዋሻውን እንጀምራለን ማለት ነው። በስተቀኝ በኩል ያለው ዘጠኙ ቅዱሳን ወደ ሀገራችን ከገቡ በኋላ በሀገራችን ያለውን የምንኩስና ስርዓት ያስተማሩበትንና እንዲሁም ደግሞ አጥምቀው ብዙዎቹን እየመከሩ እያስተማሩ የነበረበትን ዘጠኙም ደግሞ በትግራይ ውስጥ ገዳማት እንዳላቸው ያንን የሚያጠይቅ ትምህርት አባታችን የሚሰጡበት ዘጠኝ አረፍቶች አሉ። ለአንገታቸው የቀረበች መጥረቢያ አለች። እንግዲህ በሰዎች ላይ አድሮ ጠላታችን ዲያብሎስ ያነሳሳቸው የሰው ልጆች የድህነት ምክንያት እንዳይሆኑ ያነሳሳቸው ነበሩ። መጥረቢያዋ ከዚሁም የምትታይ ይሆናለችው ግዑዝ ሆነችው እያስተማረች ማለት ነው። እንግዲህ ቅድም ከውጭ እንደገለጽ ነው ይህ በከፍታ ቦታ ላይ ያለው አረፍት በአባታችን አቡነ አረጋዊ ዘደብረ ዳሞ የእሳቸውን ተጋድሎ የሚያጠይቅ ነው። ግራና ቀኝ አራት አራት ስምንት አሉ። ስምንቱ አረፍቶች አልኳችሁ፣ ከግራና ከቀኝ ያሉት አራት አራቶቹ ናቸው ማለት ነው። ሌላው ከመካከል ያለው የሶስቱ የሐዋርያት አምድ የተባሉት ጴጥሮስ፣ ያዕቆብና ዮሐንስ ከፊት ለፊት የምናያቸው አረፍቶች ናቸው። በዚህ ሁልጊዜ ይህ ከፊት ለፊት የምናየው ከዚሁ ተቀርጾ ከድንጋዩ የተሰራ አትራኖስ ነው። አ
ይህ የምንገባበት አሁን የአባ ሕርያቆስና የቅዱስ ኤፍሬም ቤተ መቅደስ ነው። በሀገራችን በኢትዮጵያ ከውቅር አብያተ ክርስቲያናት ለመጀመሪያ ጊዜ የተሰራ ማለት ነው። አባታችን አባ ገብረ ኪዳን መንፈስ ቅዱስ በገለጸላቸው መሰረት፣ እመቤታችን ባነሳሳቻቸው መሰረት የተሰራ ነው። ከዚህ እንግዲህ እስከ 318 ሜትር ድረስ የምንጓዝበት በዚህ ነው የምንገባው፣ በአባ ሕርያቆስና ቅዱስ ኤፍሬም ቤተ መቅደስ። ከመግቢያው ላይ እስከ ቅኔ ማህሌቱ በር ድረስ 20 ሜትር ወይም 40 ክንድ እንገባለን። በሚፈለፈልበት ጊዜ 20 ሜትር ወይም 40 ክንድ ያልኳችሁ ከዚህ ጀምሮ እስከ ቅኔ ማህሌቱ በር ወይንም ደግሞ ፊት ለፊት እስከምናየው በር ድረስ ማለት ነው። ግራና ቀኝ ያሉትን ስዕሎች ቅድም ገልጫለሁ። አብርሃም በሞሪያ ተራራ ላይ ለመስዋዕት ሲያቀርብና እመቤታችን አባ ሕርያቆስና ቅዱስ ኤፍሬምን ስትባርካቸው ምስጋና ስታበዛላቸው ነው። ወደ ላይ ከፍታ ቦታ ወይንም ደግሞ ባለው ምእመኑ በሚገባው የፎቅ ይዘት ማለት ነው። በዚህ ጋር አንድ ስቁረት አለች። ላይ ያለውን የምንገባበት ቤተ ሥላሴ አለ። በዚህ ሆኖ ጥበቃው ከላይ የሚቆጣጠርበት በዚህ በአባ ሕርያቆስና ቅዱስ ኤፍሬም ቤተ መቅደስ መግቢያ በር ላይ ሆኖ በዚህ ጋር የምትታይበት እቺ ስቁረቷ አለች። እንዲሁም ደግሞ ከታች የደወል ቤትም አለች። ደወል የሚሰማበት ነው ማለት ነው። ቅኔ ማህሌቱን ለሁለት የሚከፍል 12 ቆመ ብእሲዎች አሉ። በ12 ሐዋርያት ምሳሌ ዞረን አንድ ስንመጣ ወደ መቅደስ የሚያስገባለ መቅደስ 3 በሮች አሏት ማለት ነው። ሀገራችን መልክዓ ምድር አጠራር ሁለተኛው ገደል ላይ ነው ያለ ነው። እስካሁን ድረስ በመጓዝ የ318 ሜትር የምንገባው ቅድሚያ አሁን ወደ ቤተ መድኃኔዓለም ነው። በቤተ መድኃኔዓለም ገድል የሚነበብበት የ9 ሰዓት ጸሎት እየደረሰ የ11 ሰዓት ምህላ አባቶች የሚያቀርቡበት ነው ይህ የምስጋና ቦታ። አሁን ወደ ሶስተኛው ገደል ልንወጣ ነው። ሶስተኛው ገደል በዚህ አገላለጽ እየገለጽኩላችሁ ነው። ሶስተኛው ገደል ላይ ስንወጣ የምናገኘው ቤተልሔም ነው። ቤተልሔሙን እሱ ጋር ቤተልሔሙ በር ላይ ለመድረስ 29 ደረጃዎች አሉ። ከምስራቁ በር ከመቤታችን ቤተ መቅደስ ጉዟችንን አሁን እያጠናቀቅን ከቤተ መቅደሱ የመቤታችን ቤተ መቅደስ ነው ከበስተኋላ ወደዚህ የወጣንበት። ቅድም እንደገለጽኩት 12 ሜትር ርቀት ያለው እርከን ያለበት ይችን ሜዳ ለማግኘት ነው። የቤተ መቅደሱ በር ፊት ለፊት አውደ ምሕረት ናት ማለት ነው። ምን ያህል እንግዲህ ጻማ ድካም እንደፈሰሰበትና ከዚያ በኋላ የተገኘው መንፈሳዊ የመንፈስ ቅዱስ ስራ ለአባታችን ቃል ኪዳን እስከ መግባት ድረስ መድኃኔዓለም ክርስቶስ የተጋድሎ ሰዓታቸውን ወይም ደግሞ የትእዛዝ የመንፈስ ቅዱስ መልእክት ፍጻሜያቸውን በዚህ ቦታ ላይ ነው። ይህንን ከኔ በስተኋላ በኩል የምታዩት ረጅሙን ገደል ማለት ነው ቤተልሔሙ ያለበትን 29ኙን ደረጃ እየቀረጹ በሚወጥበት ሰዓት ነሐሴ 22 ቀን የእመቤታችን ሶስተኛው ሱባኤ አልቆ ወደ ስራ በገቡበት ጊዜ ነበረ። ከጠዋቱ 12 ሰዓት ላይ ይዟቸው እዚህ ላይ ነው የወረደው። እጅግ እጅግ አድርጌ አመሰግናለሁ አባ። ብዙ ነገር አውቀናል፣ ብዙ ነገር ተመልክተናል። በገዳሙ ውስጥ አባቶች የሰሩትን ፍልፍል ዋሻዎች ምን ያህል በጥበብ እንደተሰራ እንደው ተመልካቾችም በተወሰነ መልኩ አይተዋል፣ ተገንዝበዋል ብዬ አስባለሁ። እንግዲህ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ስጥልን፣ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ። እናንተ ቁልቁለቱን ወርዳችሁ በእውነት በዚህ በጻማ ድካም ቦታ ብዙ በእግር ጉዞ ርቀት ባለበት ቦታ ላይ ይህንን አስተዋጽኦና እያንዳንዱ ምእመን በእውነት የቦታውን ድንቅ ገቢረ ተአምራት ይሰሙ ዘንድ አይተው መጥተው በረከት ያገኙ ዘንድ ይህንን ሚዲያ ይዛችሁ ስለቀረባችሁ አመሰግናለሁ። የአገልግሎት ዘመናችሁን ሁሉ ይባርክላችሁ ይቀድስላችሁ እላለሁ። የተከበራችሁ የተወዳጁ ተመልካቾቻችን እንግዲህ በደብረ ከርቤ ዳግማዊ ጎልጎታ ገዳም ተገኝተን የዋሻውን አጠቃላይ አሰራር በተመለከተ ብዙ ታምራትን እንዲሁም ደግሞ ከተፈጥሮ ጋር በቁርኝነት ምን ያህል አለት የነበሩ ቦታዎችን መቀየር እንደሚቻል
በዛሬው መሰናዷችን ተከታትለናል። ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ለዛሬ ለነበረን ቆይታ ጅግጅግ አርግና አመሰግናለን። በስራት መንግስቱ አብራችሁ ቆይታ አርጋለሁ ያስተናገድኳችሁ። በካሜራው አፎርቂ ካሳይ ነበር። እንግዲህ ሹፌራችን ደግሞ ዋሲዮን ብርሃኑ አብሮን ቆይታ አርጓል። ስለከታተላችሁን በደጋሚ ጅግ አርገና አመሰግናለን። ቀሪዎቹ የጣቢያችን መስናዶች ከናንተ ጋር ቆይታ ያደርጋሉ። እነሱን ለተከታተሉ ባክሮትን ጋብዛለን። ሳምንት በሌሎች መስናዶች እስክንገናኝ እስከ ሳምንት መልካም ሳምንት ይሁንላችሁ። Thank you.